እግዚአብሔር የተመሰገነ ይሁን። አሜን። ሰላም ለእናንተ ይሁን። እኔ መጣሁት ከእስራኤል ነው። እግዚአብሔር ከዚህ ስላቆመ አመሰግነዋለሁ። ወንድሞቼ እድለኛሞች ናችሁ። እኔ በቻናል ሆኜ ሳይ ስቀና ነበር። መቼ ነው እች ቦታ ረግጬ ማየው ስል ነበር። እግዚአብሔር አስረገጠኝ። እግዚአብሔር ለእግዚአብሔር ክብር ይሁን። ለእግዚአብሔር ሚሳነው የለም። የእግዚአብሔር ባሪያ እግዚአብሔር ይባርክህ፣ ዓለምን ሁሉ ያስረግጥህ በሉት። እኔ የሆነልኝ የእግዚአብሔር ሰው ወደ እስራኤል መጥተው ነበር። ልጄ ከስንት ነገር በማሰርት ታስሮ በአሽሽ በተለያየ ውትድርና እንኳን እንዳገለግል ከውትድርና አገልግሎ በፖሊስ እየተፈለገ ያለፈነው እልፈተኛን እንደምናውቀው፣ የእግዚአብሔር ሰው ግን እስራኤል መጥተው ተላቢብ ላይ ሆነው እናቱን ጠርተው ባዩሽ የምትባል ሰለሞን የሚባል ልጅ ያለሽ እሷል ነበርችም እሱ የለም ያሉት ጎረቤቶቿ የሷን የሆኑ ሰዎች ቀረቡ። ከጎረቤት ከነሱም እየተጠራች አስቴር የምትባል ልጅሽም አንቺም አስደግመው አሳስረውሻል፣ ልጅሽ እንዳይወጣ አንቺም ለትዳር እንዳትሆኝ ይሄን መልእክት ተላከና እሳቸው ይሄንን መልእክት እንዳስተላለፉ የዛን ጊዜ ይሄን ቀንበር ተሰበረ። ሰለሞን የታዩሽ ልጅ ነው። አስቴር የሷ ጓደኛ ነው፣ የሷ ጎረቤት ነው። ምክንያቱም አይሲ ሀሞ የሷን ቤት አለው፣ በስተቀኝ በኩል ቤት አለው። ምን ነው እና ቤት ውስጥ አስቴር አለ። ታዲያ እየታችን ነው አንድ ሰው ዛሬ ነው የጠላቶች ወገብ ተሰበረ። ትዳሯ ውስጥ ከባድ ችግር አለ። በለው ብን ብሎ ጠፍቷል። ሰለሞንን ቤት ውስጥ ይዛ እያሳደገች እስቲ ልጅን አሁንም አስቴር ጎኖ ላይ ያለች ዛሬ ላይ አንቺን የታገኛለሽ በኢትዮጵያ ታገኛለሽ። እንዲህ ልበል፣ አንቺ ለእኔ የሰጠሽኝ የሆነ ነገር መረጃ ምናልባት ይኖር ግደልሽ ታይ በወረቀት ላይ ያ ስገባ እቺ ነገር ይበልሽ አንድ ምናልባት እሷ ትሆናለ ሰጠሽኛለ ታይግደ እግዚአብሔር ተናገረው። እግዚአብሔር እውነተኛ አምላክ ነው። አሜን። በጣም ወድጃቸዋለሁ። ስሚ ቀንጆቻችሁ ብቻንሱ ይወላችሁ። የእግዚአብሔር ሰዓት ከሰማ ወር አሜን። በአንድ ነቢያት አማልክቶችን የሚያመልክ ተራርጎ የሚያዋርድ የእግዚአብሔር ሰዓት ነው ያወረደው። አሜን። እኔ ካርሜል ተራ ላይ ዛሬ ነበር። ሃሌሉያ። ቀርሜሎስ ተራ ላይ ነበር። አሳጆች አይ ፍሬዛር ዛሬ ጸልያለሁ። አሜን። በእያንዳንዳችሁ ወጣ ትምህርታችሁን ያዘ፣ ገንዘባችሁን ያዘ፣ ስራችሁን ያዘ፣ ኑሯችሁን ያዘ፣ የእናንተን ቤት የዘጋ ትዳራችሁን የሚያበጣብጥ ዛሬ አይ ፕሮፌሰር ከሰማይ እሳት ወረደ። ስለዚህ ይችላል። አሜን። ባዩሽ ላይ ተናገረች አልተናገረችም፣ በሌለችበት ስለሷ ይሰራል። አሜን። እሷ ግን አታውቅም። አሜን። አታውቅም እኮ የሆነ ነገር አታውቅም። እየተሰራት ያለውን አታውቅም። የሚገርም
ስም እግዚአብሔር ነው ያለው። አሜን። ሲጆቻችን ነው። አሜን። አባ በሉ። አባ አንተ በሉ። አንተ ባለውበትም ባለውበትም በሌለውበትም በሌለውበትም ተሰራለ። ተሰራለ። የሚከለክል የሚከለክል ማን ነው? ማን ነው? አሜን። አሜን። በሳቸው እግዚአብሔር ሰርቶ ልጄ ዳነ። እግዚአብሔር ስሙ ለዘላለም ይሁን። በእግዚአብሔር ባሪያ ተጠቅሞ ልጄ ዛሬ ውትድርናውን ጨርሶ አሁን እንደገና ወደ ከፍተኛ ትምህርት ገብቶ እየተማረ ነው ያለ። ለጌታ ከፍ ያለ ድምጽ ጭብጨባ። ወው! ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው። የሚገርም ነው። ቤተሰቦቹ ይሉ አንድ ሴት ነበረች እዛ። ያቺ ሴት ነች መልእክት የመጣላት። ቤት ላለች ሴት ምን ለሷቸው ባለቤትና ለልጅ ዛሬ ፎቶ ይዛችሁ መጣችሁ። በሌሉበት በሌሉበት እግዚኦ እኔ ነው ሰላም ቴላቪቭ ላይ በጣም ትልቅ አገልግሎት ነበርኝ። እዛ ፕሮግራም ላይ ብዙ ሰዎች ብዙ ነገር ሆኖላቸዋል። የሚገርመው ነገር ያ ትንቢት ተነግሮ ይሄ ልጅ ከሱስ ተላቆ አሁን እንደሰማችሁት ወደ ሌላ ከፍታ እየተዘጋጀ ነው ያለው። ክብር ስጡ ለእግዚአብሔር። አሜን። ይችላል ጌታ ኢየሱስ ክርስቶስ የተባረከ። ዋው! እግዚአብሔር የተመሰገነ ይሁን። እኔ የራሴን ቆቁልሽ የራሴ አለ መጥቼበትም አለሁ። ግን ልጄ በህር ልጄ ግን ከዛን ሁሉ እስራት ወጥቶ ፖሊስ እየተፈለገ እንደገና ሌሎች ሰዎች ደግሞ በሱ አታበው ወደ 50 ሚሆን ሺ ካላመጣን ገድልሃለን እየተባለ ልጄ በእግዚአብሔር ባሪያ ግን በተነገረ ጥሪ በተሰበጠ እግዚአብሔር በሳቸው አልፎ የተናገረው ያንን እዳ ምንም ሳይባል አደብቆ እንደውም ሊከፈለት ነበር ግን ደብቆ ልጁ እሳቸው ቃል ባወጡት ሰዓት አፉ ተከፈተና ይሄ ነገር አለብኝ እንዴት ነው የሚሆንም ይባል መናገር ጀመረ። ከቤት አይወጣም ነበር። ከቤት ነው በቃ ሰው የሚያናግረው አልነበረም። ያ ልጅ ግን በእግዚአብሔር ባሪያት ግን አልፎ የተጠቀመበት ይሄ ብላቴና ድኖ አፉን ተናግሮ አሁን ከዛን ሁሉ ማሰርቶ ወጥቶ እዳውን ተከፍሎ ዛሬ ነጻ ሆኖ ከከፍተኛ ትምህርት ቤት ገብቶ ቁጭ ብሎ አሁን ይማራል። እግዚአብሔር ክብር ለጌታ አክብሩልኝ። አረ ለጌታ ከፍ ያለ ክብር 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 ክብር። አይበቃም እንደዚህ አይነት ጭብጨባ ለእግዚአብሔር አይመጥንም። የሚገርም ነው። ለኔም ራሱ ገርሞኛል። እግዚአብሔር ይችላል። አሜን። God is able. እግዚአብሔር ይችላል። ሲተናገሩ እንደገና ሰባት ጊዜ አሜን። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ወንድሞቼና እህቶቼ፣ አባቶችና እናቶች ከዚህ ያላችሁት የእግዚአብሔርን ባሪያ ከጎኑ እንድንሆን። እሱ አንድ ሰው ነው፣ ግን ለዓለም ፍጥረት ግን እግዚአብሔር ቀብቷ አሁን ሊሰራ የተባለው የእግዚአብሔር ቤት እኔ ለራሴ ሁሉ ጊዜ እቆማለሁ። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። አጨብጭቡ ከዚህ በላይ ይሄ አይበቃም። እግዚአብሔር አምላክ ክብሩን ይሰጥ። ከዚህ በላይ አጨብጭቡ እስቲ። እሰይ! ያድናል ኢየሱስ። ለቤቱ የሚሰራም ሲወጣም በሁሉ በሚሆነው እኔ በራሴ በበኩሌ ነው ከማገኛት ለዚህ ቤት አምላክ ለዛብቁቶኝ
ለዛ አብቅቶይ ለዚህ ቤት አብቅቶኝ ለማካፈል ለመስጠት እግዚአብሔር ያብቃይ ብቻ እንጂ እኔ ቃል ገብቻለሁኝ። ሁለተኛ እንደገና ደግሞ የዚህ ቻናል ደግሞ ለአመት እየከፈልኩ አንድ አሁን ጨርቻ ለሄድ ነኝ። ለአመት የሚከፈለው በአንድ ጊዜ ከፍዬ ለሄድ ነኝ። ለምን ብትሉ ለጌታ ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር የሚሰራውን ሥራ አይቶ እግዚአብሔር እጅ መኖሩን አረጋግጦ መንፈሳዊና ፍጥረታዊ ዓለም ላይ ያለ ጥቅም እንዳገኙ የገባቸው እግዚአብሔር መንግስ እንደሚሰራ የገባቸው ህልውናው የገባቸው ሰዎች እንዲህ ይናገራሉ። እግዚአብሔር አምላክ አባታችን ይባርክ። እጆቻችሁን ዘርጉና ዘመናችሁ ተባርኳል በሉ። አሜን። በከፍታ ላይ ወጣችኋል። አሜን አሜን። ቱርዱ አሜን። እግዚአብሔር አምላክ አሜን። ከፍ ያለ ተራራ ላይ አሜን አቆሟችኋል። አሜን። በኢየሱስም አሜን። የልጃቸውን ክብር ያሉ አሜን አሜን። እግዚአብሔር ይባርኮ። በጣም ደስ ብሎኛል። ለጌታችን ለኢየሱስ ክርስቶስ ክብር በልልታ በጨብጨባ ዋው። ተነሱ ቁሙ። እሳቸው ተሰግደው ገንበስ ብለው እግዚአብሔርን ካከበሩኛ ቆመን እግዚአብሔርን በልልታ በጨብጨባ ከፍና አርገዋል። እግዚአብሔር ይባረክ። ጌታ ይባርኮት። ተባረኩልኝ። የእግዚአብሔር ሰው ወዳለሁኝ በእውነት ነው። አንተላለሁ ቸግሬ አንተ ከኔ ታንሳለህ። ግን በጌታ ግን የዓለም ሁሉ እግዚአብሔር ትልቅ አርጓል። ጌታ ኢየሱስ እና ጌታ ይባርክ። ተባረኩልኝ። ከነ ባለቤት ከነ ልጆች ሰራተኞች እግዚአብሔር ይባርካቸው። አሜን። ጌታ ይባርካችሁ። አጨብጭቡላችሁ ለአባታ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።